እሺ ምርጦቼ ለዝሩ ቢያን ኤሽ የሚሆን ወይም ለማንኛውም ለመጭኩስም ሊሆን ይችላል ለቢያን የሚሆን ይችላል የሚሆነውን ቻትኒ አሰራር ሳያችኋለሁ። ቀለል ያለ ቻትኒ ማለት ቻትኒ ማአት አይነት ነው፣ ግን አንደኛውን አይነት ላሳያችሁ ማለት ነው። ይጣፍጣል፣ ቆንጆ ነው፣ ወድጀዋለሁ። እዚህ ጋራ ሎሚ ጨምራለሁ። ግማሽ ሎሚ እየተጠቀምኩኝ የምጠቀመው ትንሽ ነገር ስለሆነ እኔ ቤት ሴትዬ ብቻ ናት ቃሪያ የምትበላ ሰው ልጅ አይበላም። እዚህ ጋራ ነጭ ሽንኩርት አለኝ ሁለት ፍሬ። እዚህ ጋራ ቃሪያ አለኝ በብዛት ትችላላችሁ። ቃሪያ እኔ ቤት ብዙ አይወዱም። እዚህ ደግሞ ክዝብራ አለኝ ማለት ነው። ከዛ ይሄን እጨምራለሁ። ኦኬ። ከዛ እዚህ ጋራ ጨው ጨምራለሁ፣ ትንሽዬ ጨው ማለት ነው። ከዛ ቆንዶ በርበሬ ጨምራለሁ። ቆንዶ በርበሬ ጨምረና ከዛ እፈጨዋለሁ ማለት ነው። እዚህ ጋራ ሮብ ነው የተጠቀምኩት፣ አንድ ሮብ ሙሉ ነው ማለት ነው የተጠቀምኩት። ከዛ እፈጨዋለሁ በመፍጫዬ ማለት ነው። እሺ ጓደኞቼ፣ አሁን እዚህ ጋራ እንትን ጨምራለሁ። ይኸው ሻትኔን ፈጭቼዋለሁ። ሲጣፍጥ ብታዩት በእውነት ልዩ ነው። እና ይሄን የመሰለ ከሩዝ ጋራ ማቅረብ ይቻላል ማለት ነው። ሰብስክራይብ፣ ላይክ፣ ኮሜንት አድርጉልኝ። በጣም ነው የሚወደደው። ምን ከየት እንደማደርግ ባላቅም፣ ማንም ከላይ ከጸጥ እንትን ካለ ዝም ብዬ ኪችን ካናት አላርግበት ዝም ብዬ ማለት ነው። ያው ሙስ ሰመጠኝ ወይ እንደዚህ ነው የሚቀርበው። ከሩዝ ጋራ ይቀርባል ማለት ነው፣ ከማንኛውም ሩዝ ጋራ። እሺ በጣም ነው የሚወደድላችሁ።